የእግዚአብሔር ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከሁላችሁ ጋር ይሁን። ጃለሊ ዋቃዮ አባ ልማብረቁ ኩሎ ወንድ መገኛ ውጅን አቶ በዚህን ሰዓትና ጊዜ የእግዚአብሔርን ቃል የምናስተላልፍበት ጊዜ ስለሆነ ባላችሁበት ስፍራ ሁሉ ወገኖች ገብታችሁ የእግዚአብሔርን ቃል እንድትካፈሉ እንጋብዛችኋለን። የሮ ከነ ኬሳ ዱቢ ዋቀዮ ኦሊን ርማና ዶጅር ተንቲ አካ ገልተኒ ዱቢ ዋቀዮ ጠጌፈተኒ ፊ ዝነፌራ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ጌታ ነው። ኢየሱስ ክርስቶስ ከሌሳ ዘራሲ አመ በረበራቲ ጎፍታ ለጌትነቱ መጨረሻ የለውም። ጎፍትማ ዘርማኝ ቀብ ለሀያልነቱ መጨረሻ የለውም። ሞቲታውንሳ ማይንቀብ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነታው ጸልየን ወደ እግዚአብሔር ቃል እንሄዳለን። ከረሜ ገረ ልቢ ዋቀየ ወደ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተመስገን። ለዋቀየ አባገኛ ገለኔ ፍልፍን ሲፈታ ክብር ለአንተ ይሁን። ፍልፍን ሲፈታ ከፍ ብለታይ ወልጀሪ ብለት በጌታ በኢየሱስ ስም በዚህን ሰዓትና ጊዜ ለወገኖቻችን ለእኛ የአንተ ክብር ይገለጥ። መቃ ጎፍታ ኢየሱስ ክርስቶስን ኑስ ቦሎታ ኮኝ መቃ ኢየሱስ ክርስቶስን ፍንኬ አመለጥ። እባክህ እግዚአብሔር ሆይ ክብሪን አሳየን። ጎፍታ ኡልፍንኬ ሙልሲ ለሰሎሞን የተገለጠው የእግዚአብሔር ክብር ኡልፍንኒ ሰሎሞንቲ ሙለቴ ለሐዋርያትና ለነቢያት የተገለጠው የአንተ ክብር ኤርገሞታ ፊ ራጆታቲ ከሙለቴ ኡልፍንኬ በጌታ በኢየሱስ ስም ዛሬ በህይወታችን እንዲገለጥ ጸልያለሁ። መቃ ጎፍታ ኢየሱስን አረሞ ጅሬኛ ከኛ ተከሙለቱፍ መቃ ኢየሱስን ሲቀራን መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ አከ ጫፈተ ሁላ ሁበተን ሰሞን ሳኒ በኔፍ ጀረሚ አከበረፈመ መጻሕፍትን እንድናስተውል አእምሯችንን ከፈትልን። ዱቢኪ አካውበኑ ቲቪ ሰሙ ከኛ ነውባኒ የወገኖች አእምሮ ይከፈት ሰሙነ ቦሎቶ ቆቲ ከምባለ መያታው ልባቸውና መንፈሳቸውን ነፍሳቸውን ተቆጣጠር። ለጴሳኒ አፎረሳኒ ሰሙሳኒ አትድዋን ኡንፈጥ በነፍሳችንና በመንፈሳችን የሚያልፍ የጌታ መንፈስ ይሁን። አፉራከኛ ከሳ ለጴገኛ ከሳ ካንደርቡ አፉራከ ሰዱጋዱ ዋታው ጌታም መንፈስ ነው ይላል። ዋቀዮ አፉራ የጌታ መንፈስም ባለበት በዛ አርነት አለ ይላል። አፉሪ ኮፍታ ኢዶ ጀሩሳሌሞ ብርምዱቱ ጅራጀዳ መንፈስ ቅዱስ ሆይ አንተ ብቻ ተቆጣጠር። አፉሮ ቁልቁላት ድዋኑ ዱንፈጥ ቅዱሳን እንዳይሰሙ የሚዋጋቸው ክፉ ሁሉ የተመታ ይሁን። ቁልቁሎነ ከናገኘፍ ከንሳኒ ሞርሞ ዲኒ ከርኮ ተሚያ የአየር አለቆችና ስልጣናት በኢየሱስ ስም የተመቱ ይሁን። ኡምኒ ቅሌንሰ ከነራጅራ መቃ ኢየሱስን ከርኮ ተማናታአን በተለያዩ አቅጣጫ ወገኖችን የሚገዳደሩ በኢየሱስ ስም ይወጉ። ወንታ አዳግራ ከሳነ ቦልተቆ ካለል መቃ ኢየሱስን ከወራና ማናታአን ስልታቸውና እቅዳቸው በኢየሱስ ስም ለዘላለም ይፍረስ። ኦክሳን ሳኒ መቃ ኢየሱስን ከን ርኩተም ያታው አንተ ብቻ ተናገረን። አትድዋን ትድበጥ የጊዜውን ቃል ተናገረን። ሰገሌ የሮዳ ትድበጥ ክብሬን አሳየን። ልፍነ ከለት ሙልሲ ለሁሉም ነገር ተመስገን። ዋኑ እንድማ ፍልፋጥ በወገኖች ላይ ያለው የትኛውን ቀንበር ይሰበር። ዋን ጆን ከሚል ለቦለ ተቆረከን ጅሩ ከን ጫቢያ የቀንበራቸው ማነቆሉ ይሰበር። ዋን ጆን ከሚል ለመር መሳን ድራቀን ጨቴ ሀታ ስለሁሉም ነገር ተመስገን። ዋን እንድማ ፍልፋጥ በጌታ በኢየሱስ ስም በቃ ጎፍታ ኢየሱስን አሜን አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። መቃን ዋጋዩ ገኛ ከኔ ተቀበለ። ዛሬ የምናየው የእግዚአብሔር ቃል የሚገኘው በያዕቆብ መልእክት ምዕራፍ 5 ቁጥር 7 እስከ 11 ነው። ሰገሌን አራ ይረትዱበኑ ዶክተር ገሙ እርጋ ያዕቆብ በቆናሽን ቶርባ መቁረጥ አቆት ሰጅሩዳ በጌታ በኢየሱስ ስም አነባዋለሁ። አቦፍታይ ሲን እንደብሳ ጃኮብ ቻፕተር 5 ቨርስ 7 ስሩ 11 እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን የታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረርሙ። እነሆ ፈራጅ በደጅ ፊት ቆመዋል።
ወንድሞቾ የመከራና የትግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነው። ባቀው ገለነተው ፈንስናን ድብሳ አመስ ኦቦሎቶኮ አመጎፍታን ዴቤር ፉቲ ኦፕሳን ደንዳ ኩኖ ቆቱን አመለፍቲ ቦካ ሰድራሮቡፍ ሰቦዴሮቡ አርገቱቲ ኦፕሳን ደንደውዳን ኢጀለፋ ኢሰገት ጀቤሳ እኔገት እስንሞ ኦፕሳን ደንዳ ዴቤር ፉን ጎፍታ ዋንያቴፍ ገራኬሰን ጀጀቤሳ ኦቦሎቶኮ አከስንትን ፈረደምነት ወረክፍተኒ ኢናዲና ኩኖ አባን ፍርዲ በልበለዱራ አበቴጅራ ዋይን ዋን ሐማ እሰነመጥሩፉ ባቹራፍ ዋይ ኦፕሳን ደንደውሞ ኦቦሎተኮ ፈኬኝ ራጆታ ወረ መቃ ጎፍታቲን ዱበተኒ ፉረዳ ወረ ኦፕሰ ቀቤይ ቱረን ሰነ ኑይ አከ ወረ ገመቹ ቀመኒት እሳንንላለ ኢዮብ አተም አከ ኦፕሴ ዳጌሰኒት ዋንት ጎፍታን እትራወተስ አርግተኒ ዋንት ጎፍታን እትራወተስ አርግተኒት ኩንስ ጎፍትቺ ገረላፌሳ ወቀቤሳ ተኡሳ ነገር ሲሳ የአምላካችን እግዚአብሔር ስም ብሩክ ይሁን። ካን ወቀዮ ከኛ ከኔ ብፈናታ ክብር ለእግዚአብሔር ይሁን። ወቀዮ ብፈናታ ብዙን ጊዜ ትግስት ማለት በጣም የሚከብድ ነገር ነው። ይሮባዬ ኦፍ ሰጀቹን ዋንተ ልፋቱ ያ ብዙን ጊዜ ትግስት ማለት ቶሎ የማይሆን ነገር ነው። ኦፍ ሰጀቹን ይሮ ደፌ ዋንተ ተውሚቲ ገና ሊሆን ያለው ነገር ነው። ገና ዋንተ ተውዳፍ ጅሩዳ እኔ ድሮ በአራተኛ ክፍል ኖሮ ዘዴ ላይ ማለት ነው አኔ ድራኒ የሮናኒ ክፍሊ አፍር በረዶ ኑሮ ዘዴ የሚባል ትምህርት ሳብጀክት ነበር። ኑሮ ዘዴ ከንጀረሞ የሮ በረዶ ትጀ አዛምር ውስጥ ብዙ ተዘርዝሯል። ወለት ብሮን ሱ ገዘው አምባየኒ ካሜጅራ ሀለታ ውስጥ ምን ይላል? መራሪ ናት ፍሯ ግን ጣፋጭ ነው ይላል። መራሪ ናት ይነጣ ይነጣ ገሩ እጅሳሞ የሚያጀ መራሪ ናት ፍሯ ግን ጣፋጭ ናት ይላል። ይነጣ ገሩ እጅሳሞ የሚያጀ ያው እኛ ገና አራተኛ ክፍል ስለሆነ ነገሮችን መለየት አንችልም። በዛን ጊዜ ማለት ነው ጻን ይሮሳ ገና ቁጣ ፍርሰው በተይፊ ወደገ ነገሮች ያው ቶሎ አይገባንም። ወንቶኒ ደባይ ነው ገለን ትራ እንዳለ አዛምር ውስጥ ብርቱካን ሙዝ የፍራፍሬ ማአት ነው ተዘረዘረው። ወርት ፍሮም ሱ ገሰ ካንጅሩ ብርቱካን ጅራ ፍሪየ ገወራ ዋንተ ከራጋራ ታየት ጅራ የቹ አላስተዋልኩም እንጂ ትግስትም ነበር ሌላም ነበር። እኔ ወንነ ማለት ኦፕስ ሲ ጅራ ከምራን ሲራ ተ ባዛምር ውስጥ ነበር ወርት ፍሮም ሱ ገሰ ጅራ ተ ግን ወደ ቤት ገብቼ ወደ ወላጆቼ ጋር ሲሄድ ገሮ ገራማ ቲዴሜ ምንድነው ለዚህ አዛምዴ ሆነ ብዬ ጠየቅኳቸው። ሁለት ፍሮም ሱራ ወራታ ወራከና ከሳ ከምቶ ታጅ ደንጋ ፈጥ ከፍራፍሬ ውስጥ አንዱ ነው መረጥኩ አልኳቸው። ፍሩቲ ከሳ ዲኒኒ ቶኮኒን ፍሌጅ እነሱ ግን ያው በጣም ስለሚያውቁ ሳቁብኝና ሳን ዋንባየ በከኔ ፍነተ ኮልፋን ትግስት ነው እንጂ ሌላ አይደለም አሩ ይሄ ሌላው ለዚህ ያገለግልም ኦብሰማሌ ካምብራን ካናቪን ታጃጅሉና አንተ ታ ሳይሆን ይሄ ምንድነው እንደ ምሳሌያዊ አነጋገር እንደ ፈሊጣዊ አነጋገር ነው አሉ። ኩኒ ካራ ፈከኛ ወንተርበተ ሜዳ አጀረኒ ከዛን ጊዜ ጀምሮ እኔ በጣም ስለዛ በጣም ትኩረት ነው የሰጠሁት። ኢሳን ቦዳ ወንተ ሰናራቲ ባየን ላልቸ ጉዳት ከኔ ለእያንዳንዳችን ምን ያስፈልጋል? ትግስት ነው የሚያስፈልገን። ተኮተኮ ገኛ ማልተ ወርባችሳ ኦፕሰድ ወርባችሳ ያው የወለደች 9 ወር አርግዛ
መከራውን ሁሉ ይችላል ነው ልጅም ተወልደው ድበርቲን ተቆይ ሮዴሱ ጃ ሰገል ኦብስቴ ረክነውን ደሳደ እንደሰትዩ ደሲ ስራ ስንሰራ ወጂሮችን በሰዓት 8 ሰዓት 8 ሰዓት ሆነ 8 ሰዓቱን ሁሉ ታግሰን ነው የሆረ ወጂዎችን ነው ሰዓቲ ሰደሰው ሜከስተው ኦብስኔት ካሎችን በጣም የምገርማቸው ባየዋን ስንቡ ትግስት የማይገባበት ቦታ የለም ኦብስዶን እንዘን እንጂ ጌታ ኢየሱስ ክርስቶስ ራሱ ሲናገር ጎፍታን ግን ኢየሱስ ሊሮዱበት በመታገሳችሁ ነፍሳችሁን ታገኛላችሁ አለ ኦብስዶንቲ ልቡ ከሰኒ አርገቱ ጀላ እስከ መጨረሻ ምጻና እርሱ ይድናል አለ አንገርማቲካ ነው ኦብስኒ ንፈያጀ ስለ ትግስት አበክሮ ነው የምናገረው ወይ ኦብሳራ ጀበሰድበት ስለ ትግስት በጣም እናገራለን ወይ ኦብሳባ ይድበት ሌላ በሌላ ስፍራ ደግሞ ዶግራቲም ዳንኤል በዳንኤል 12 13 ላይ ዳንኤል ኩላማ ኩላሰዲረቲ አንተ ግን እስከ ፍጻሜ ድረስ ሄደላል አትገሩ አመርማት ደም ይጀላ አንተ ግን እስከ ፍጻሜ ድረስ ሄደላል አተመርማት ደም ይጀላ አንተም ታርፋለህ አትስኒ ቦታ በቀኑ መጨረሻ ጉያርማት በይጣ ክፍሌ ትቆማለህ ይላል አዶገ ከቲ ንገልታ ያላ በይጣ ክፍሌ ዶገ ከቲ ትቆማለህ ይላል እደሰነ አባታ ያላ ዳዊት ራሱ በመዝሙሩ ላይ ሲዘምር ዳዊትም ትለ ሮፋርፈቱም ቆይቼ እግዚአብሔር እንደጅ ጠናውት ይላል ኦፍሳኒ ዋቀዮና ነገደጃ እርሱም ዘምበል አለልኝ ይላል እንስ ገና አብጀደጃ በጣም ይገርማችሁ መጽሐፍ ቅዱሳችን ውስጥ ባየዋስ እንዲቡ ጫፈተኩላ ከይሰጥ የእግዚአብሔር ሰዎች ብዙ ታግሷል ነሞቲ ዋቀዮ ዳባየው ኦፍሳኒ እኛም ከነሱ አንለይም ኑስሞ ከሳንራደ ስለዚህ በሁሉም ነገር መታገስ ያስፈልጋል ከናፊስ ዋንዱ ማቴ ኦፍሳርባ ትግስ ያስፈልገናል ኦፍስ መርባትስ ህፃናትን ሳይለይ ዳይመቱን ደበለቴ ሳይለይ ወረቤት ተተስ ደበለቴ ማንኛውም ሰው አይለይም እኛን ይወደንባስ የግድ ሁላችን ትግስት ያስፈልገናል ድርቂ ሁንዱ መገኛ ኦፍሰት በርባችስ ስለዚህ ይድችን መከራ ምናልፎ በትግስት ነው ካናፊስሞ ረክና ጅሩ ኦፍሳን ደበርስ ነው አሁን ምሽት ነው አማ ኤር በአሜሪካን ማለት ነው አሜሪካን ይተቹ ምሽት ነው ይሄ ምሽት ግን ጧት እስከሆነ ድረስ ግን መታገስ አለብን አማካ ይሄ ኩኒ አማኒ በሪውቲ ኦፕስ ቀምና ይቸው የግድ ቀን እስከሆነ ድረስ ብለን አንታገለም ጉያ ከነተው አከኒ ጉያ ተውፊ ጫናከሙን ቀምኒ ዮግን ሞያዱት ስለዚህ ምን ያስፈልጋል ትግስት ያስፈልጋል ካናፊስ ማንበርባች ሰው ኦፍሰት ወርባች አንድ እግዚአብሔር ሰው ስናገር ስለ ትግስት ነሚዋቀየ ተቆይሮልበት ወይ ኦፍሳ ትግስት ማለት አለ ኦፍሳ ጀቹ እንጀለ በሚያሸራት ነገር ላይ ቆሞ ወንታ ሙጭጫቱ ረጣበት ምን አለ መውደቅን ያመለክታል አለ ኩፉ ኦሉ ኢላጅ ሰይ ስለዚህ መታገስ ያስፈልጋል ካናፊስ ሞ ኦፍሱት ወርባች ወራመፋራኒዮ ኦፍሳን አንንጎሮም ሳዱጋይ የታገሰ ሰው የግደርን ወተት ተጣላለ ወራመፋራን ደፈነተስ ኦፍሳን አንንጎሮም ሳዱጋይ ረማ ጀቾሮም ፋገሰት ስለዚህ ካናቪስ የረጋ ወተት ቀበይ ወጣላለ አንዳንዶች ሲናገሩ ደሞ የረጋ ወተት ቅቤ ያወጣል እትቱ ከሳራ አጥባ አጀራ የረጋ ወተት እትቱ ቅቤ ያወጣል አዳባ ሳይ ስለዚህ ካናቢስ በታገዝ ነው ቁጥር አንከ ኦፍሲነት ደሞ ማለት ነው በአዲስ ክዳን ዝም ብረን ደረቅ ትግስት አይደለንም ከኩዋራ ጋር ሰተመጫል ማለት ኦፍሰጎጋሚት ዝም ብሎ ድረቅ ወይ ደሞ ሃርድሺፕ የሚገልጽ ትግስት አይደለም ጫል ማለት አከስማቲኒ ኦፍሰጎጋውቱን ታይኒ እንድንታገስ የሚያርግ አንድ ኃይል አለ አከኑ ኦፍሱ ደንደጅ ካንጎሩ ምን ተቆጅራ እርሱም የእግዚአብሔር ጸጋ ነው
ንሰያ ነው አቀየውት የእግዚአብሔር ጸጋ ስላለ ለኛ ቀላል ነው ያን ዋቀየው አንጅሩፍ ነው ፍሰልፋት ትግስትን ኦፕስ ለሌላ ሰው ትግስት ሆነ ለኛ ትግስት ላይሆን ይችላል አንም መብራራ ኦፕስታይ ነው ኦፕስታው ይሱን ምክንያቱም ጸጋው ነው መሻፈነ ሰበም ንሰሃ ያነቱ ነው ፍይ ጸጋ አያን በጸጋ ትግስት ምንም ነገር አይደለም አያናኒ ኦፕሲ ዋን ሞተ ኮሚቲ እምነት ተስፋ ኦፕሳፊ ፍቅር ያላል ሶስቱም ሰደኑ ሁሉ በላይ ናቸው ይላል ከሁሉ በራ ወልጀ ከዛም ጻና ከዛም የሚበልጥ ደግሞ ፍቅር ይላል እሰረመ ከጫብ ያላል እንዴት ነው መሰላችሁ ትግስት ማርሲ ፈቃታ ኦፕስ ያመነውን ዋንታ ማነቶ ከእግዚአብሔር ያመነውን ነገር ዋንታ ዋቀው ተማነቶ እንድንቀበል የሚያርግ አከኑ ይብረን ወጣ ባህሪ ነው አከኑ ይብረን ገሳቲ አመለሰቶ ቆላ ስለዚህ ካናቪስ በነታገስ እናተርፋለን እንጂ አናጎልም ዮብሲኔ ይራብ ነማሌ ይራን ይራን ሁልጊዜ ከታገሳችሁ የራውንድማ ዮብስተን ታተርፋላችሁ እንጂ አትከስሩ ራፋታቱ ማሌ ከሳራ የለም በትግስት ከሳራ የለም ኦስራኒ ቧዳቢ ሰሚት ቧርገቹታ በዚህ ወደ ያዕቆብ ስንመጣ ከነማቴ ንገራ ያዕቆብ ትወደምነ እንግዲህ ወንድሞቹ ጌታ እስከመጣ ድረስ ታገሱ ይላል እጋ ቦሎቶ ቆማ ጎፍታን ፍቲ ኦፍሳጅ አሁንና ምናም ብለን መጨነቅ አለብንም አማ ኮቱ ጀነ ዋና ዲፓቹንቀ ነገር ግን ምን ያስፈልጋል ነገርዋ አታማለ ማልተወርባች የማስተጋሱ ነገሮችን ብኖሩም ወንቲነ ማነው ሲሲም ይወጅራታ እንድንታገስ ያስፈልጋል አከ ኦፍሲኑን በርባችሳ ይህ ማለት አከሴቹ ሁሉ ጊዜ መታገስ ያስፈልጋል የራውንድ ማውስ መርባችሳ ቺምድር ለኛ የተገባች አይደለችም ቢጂ ለፋቁን ፋንታ ማልተሚቲ ሁሉ ጊዜ ምን አለ የራውንድ ማማልቱ ይችላል መከራ አለ ዲፔንጂራ ጌታ ኢየሱስ ክርስቶስ ተናግሯል ኮፍታን ከየሱስቱ በቴራ በአለም ሳላችሁ ምን አላችሁ ምን አለ ያለ ቢየ ለፋራማ ጀተን ኢትማል ቱጅራ ጀደ መከራ አላችሁ አለ ቆርም ሲጅራ ጀደ ቢሆንም አታው ማለ አይዟችሁ ነው ከናንተ ጋር ነኝ አለ ጀባዳን ቢየ ለፋሞ ኢራ ጀደ እኔ አለምን አሸንፋለሁ አለ አን ቢየ ለፋሞ ኢራ ጀደ አዎ እግዚአብሔር ምን አለ የእግዚአብሔር አብሮነት አለ ዋቀዮ ነው ጀንጅራችን እንጂ በመከራው سنልፍ ይጥነገሰሮ ደባ እንደግዛብረ ሐሳብና ፍቃድ የተጠሩ ሰዎች አከያደው ዋቀዮ ትፈየመ ዋቀቶ ዋና እግዚአብሔር ካይምሯቸው በላይ አይፈትንም ዋቀዮ ምንሳኔውል ካይምሯቸው በላይ አይፈትንም ምንሳኔውል ይሳኔን ቆፍ ከፈተናው ጋር ምን ያደርጋል መሰላችሁ ቆርምሳው ጅማል ጉረስ ይፈካ ሁሉ ጊዜ ለክርስቲያን ሰይጣን ሁሉ ጊዜ ለፋል እንጂ ሰይጣን የሮንድማ ክርስቲያኖ ኢንጆረ ማለ ከፈተናው ጋር ምን አለ መሰላችሁ ቆርምሳው ጅማል ጉረስ ይፈካ መፍቴ አለ ማምለጫ አለ ካራምባውም ሳጅራ ጥያቄ ሁሉ ግዜ የሚያደናግር ጥያቄ ለተጠይቆ ትችላላችሁ የራውንድማ ጋፊ ጋባታን ታኒ ጋፊ ገረውላችሁ ሰው ደንዳ ግን ለጥያቄው እግዚአብሔር መልስ አዘጋጅቷል ጋፊ ሰናፎ አቀዮ ዴቪ ኮፕሬሰር ጥያቄ ለለው መልስ ለለው ጥያቄ ለለው ጋፊን ዴቪ እንቀምነንጂ ሰው ሊያስቸግር ይችላል ለማረክሱ ደንዳ እኛን ሊያታግል ይችላል እንደ አፍሲሱ ደንዳ ሰባቱን ማይተመፈታው መለቶ ተርባይኒ ይሄ ይሁዳን በሳ ለንጭ ይሁዳዳ እኛ መፍታት ያልቻለውን ጥያቄ ምን ወንተን ይሄ ኩንደኒ ጋፊ መመለስ ያልቻለውን ጥያቄ ዴብሱ ጋር እንደንደኝ ጋፊ በውስጣችን ነው ይመለሳል ከሰከኝ ታይ ዴብስ ምንም እንኳን ለሸንጓ ሳለፋችሁ ይሰጣችሁ አይደላል ባይዛም መካከል አሳለፋችሁ ተሰጣላችሁ ይላል ኦራብየ ቦቻ ሳይንቲስት ለበርሰኒ ሲላቱ ወይ ነገር ግን አለ አጣው ማለት ወደረኞች የማይቋቋሙትን ደሞኒ ከንደንደኝ አፍና ጥበብ ሰጣችኋለሁ አለ ኦ ወናፊ ጉማ እስኒ ፈንከን ነገር ሁሉ ጊዜ ሮንዱማ የሚያደናግር ነገር ካለ ወንተ ገርሳውላ ለሞ ይጅራቴ እግዚአብሔር ከኛ ጋር ካለ ዋቀዮ የንዱካ ጅራቴ ሁሉ ጊዜ ማምለጫ አለን የራውንዱ ባከራን ፖምሳ ጅራ የእግዚአብሔር ህዝብ ማምለጫ ያለው ህዝብ ነው እነሞኒ ዋቀዮ ራከራ ባንቲን ባንቀፍ የእግዚአብሔር ህዝብ የሚቀበዘብዝ ህዝብ አይደለም
Namoni waka yoda karakas mati joran mit. Yegziaveres renya lo husbano. Namoti waka yoda or ratisek abanit. Bemrabada zimbrai kabazabazim. Lafo onaki satakas mati joran. Mikinatum, exiavir ymarana. Sabam nisa waka yotu, nugekis. Malcam renya yasus kan chigarno. Tisegarin yasus silu kajra. Kabal exiavarun. Waka yaful finato. Baman ninyom nagarus sion seton. One makam kesal le najra. Yemi mara exiavaralle. Ewo kansike kesu waka yujra. Selezi. Kanafis. Matages aspaligana. Oh, Susan Warwak. Kabal exiavarun. Waka yaful finato. Kagamachim balai mefatan. Yetam mani amlakno exiavar. Una Kenya olkanuni corre, ama wakayo amanamad. Kati yagar marsina zagajilena. Gafio jin devi no copes. Lazi? Gram an nich and negum. Nippon. Lazan atich and nagula. Canafini patinaja. Lenap such atich and nagula. El book is anything the patina. Salamitabaru negas, salamitabs atich and nagula. One tenyatan udenifisi, one fatanifile, in Janaka. You might have mast and negagat of Twadalum. You more casiram, one tamari pisut ibimiti. Ndazi allegan at Chanakubulona. Akasmata eti you more in Nipatina. At Chanakubul, Alamechanagano. In Nipatina dera, Ipachurisu. Cavalex Avery. Waka you will find. Lesmin Nadan, Natagas. Canamalgona of Suka. Bamakarakan, Ila? Kuyakorsa. Badun Quanus of Ronyala. Dunkarzaga is another serge. Xiaver Bamakaraka, Barunconus is a word. Waka Yaguyari Penati, Dunkarzaga is another. Ulizeminale? Your own Mamatira? Kamakaragar Mamlechale. Dipinakis at the Karambo Sajra. Kabul Xiaveru, Waka Yukanata. Bamakaran didn't affect Xarfakaradilum. Ipinakis at the Kabanu, Kormsakis at the Kabanu Yadawakayu. Makaran diat afan Xavera affected him. Depende o kan kom sa kan walas wi wagayo ainiya. Exaber lenya malcam nagar alazaga jellenim. Exaber lenya matpo nagarin alazaga jellenim. Wakayo no TV wanta amanun kopesin. Pul gize lenya exaber baggo nagar asbol. Jiron duma wakayo wangari kopes. Lenya exaber baggo aitwal. Kana wai kenya wagayo wangari arke. Exaber lenya baggo nagar askamutwal. Wakayo no TV wangari kair. Yenya Madrasha Xavier was sonal. Doga Musa Kenya Wagayo. Sumba Gono. In this garret. Kabal Xavier. Wagayo Fanata. No Gabaru, Yafitanyon, Walanyon Zanavski Abadras, Sunia Tagas, Kaburan, Yamarefreet, Abbek Adelal. Quatebulani, Bokaisa Jalkabaks, Bodara, Egood Aniti, Ijagari, Abdatai. Ndazum? Akasma. Enantem tagas wilal. Isinisimo of side. Le bachunas on wilal. La peges and jabes side. Hanna rasu bemsganas alos sali. Anantilero caranagalata. Le bebe xavers and knowledge. La penco a cayotin jabatijet. But amigar machu? By ye was in it. Ye hilk ana, ye balua, masananat. Ye balua son masananat. Abamanaje Kanani, Jebin Sanjay. At Gavial Lamperum. Jeff Upsanta. Yesu Matananat? Jebin Sunsa? Kakala Tial Lepadilum, Alamperum. Jetaragander Bimit. Nagargin? Atomali. Exiaver and exist somewhere in Satat? Wakayo, you're about to cut somewhere in Gavagin. Manalich? Maljete? Libbe Xavers and knowledge. Lap Enko Wakayotin, Jabatajet. Befanana is a guy, Fanana. Finanani aka rakifte. Aunt Tobat Amna Stagaritu. Masan Ujeva Yorakifte. Aunt Astagarit, Aunt Nabarat. Masanu rakifto to call Uluze Metabasachat. Your own to Makanarsit. A swagger legislan Nabarat. Jenny one of Jankamine. Uluze Satan Nabalenegar no Mastanaka. Satan your own to Mawantani, Kamiran, Ruber Uluze Swan Yas like a session upper. Your own to Machibo substitute. Nagargin, Xavier Andikan? Ato Maniwaka Yuyato. Yana Maisan is a Galaka Xavier number. Danu Gadamisa and Nadakan Tifalayato. Alla Zimbolo la Falangi? Dini of Mati Joramale? Kana Mwoledo? Kanana Kesan Alat. Hanam Bichadelem Miasarfo. Anna Wabokochisamit. Yanam Betsa Bichadelem Miasarfo. Matiana Wagabokochisamit. Xavier in Miasarf. Wakayon is come coaches. Xavier come at the Sarak of Bazaman.
waqayyo mana qulqullummaa irraa yeroo fagaate bara bosona keessa. Yeelinna yeeli ljoch. Eelii dhaafi ijoollee eelii. Yegziyaabeer qurbaan batanaa qabbas zaman. Aarsaan mana waaqayyoo irraa yeroo itti tuffatame keessa. Egziyaabeer soo baattaabbas zaman. Waaqayyo yeroo nama dhabe keessa. Yelbuun yoone soo aganya egziyaabeer. Nama laphee isaatii waaqayyoon argate. Egziyaabeer mana hin azagaajje. Waaqayyoo eenyu qopheesse? Saamu'eeliin. Saamu'eeliin qopheesse. Yegziyaabeer dimtsi birqi boonebbas zaman. Dubbiin waaqayyoo yemmuutti. Raayi bammaayigallatibbas zaman. Yeroo mul'atiin argamne ture. Bacallamaa zaman. Bara dukkana. Eeliinnaa lijoochuu yegziyaabeerin beet babazabbazubbat gizee. Eeliif ijoolleensaa yeroo isaa mana waaqayyoo balleessan keessa. Bahannaa tigist. Obsa hannaadhaan. Bahannaa tsaloot. Karataa hannaadhaan. Beegziyaabeer abroonnet. Waaqayyo wajjin jiraachuudhaan. Saamu'eel mibbaal wandi lij tawalladillaat. Saamu'eel kan jedhamuu mucaan dhiiraa dhalate. Yii min adarrage. Kunis maal godhe. Hezbi egziyaabeerin asaarrafe. Waaqayyo inni boqochiise. Ganaa babilaatinnetinnetu hono. Gana yeroo mucummaa isaati jalqabe. Inni eelii buzuu zamani asqoxxoru. Eeliin faa bara baay'ee yoo lakkoofsan. Yeelii lijoosh leeloosh kaayinaat. Afiniinnaa Finiyaas. Ijoolleen eeliidhaa Afii fi Finiyaas. Innisu. Innisaan. Iyyaallu. Ituma isaan jiranii. Zamanaatiin xaggabu kaayinaat binooru. Baroota kan quufan luboonni yoo jiraatanu. Egziyaabeer lakkaa ganaa bilaateenaa Saamu'eel nabbaro. Edaanuu waaqayyo ganaa mucaa xinnaa daa'imaa kan akka Saamu'eel tureera. Yiimmi maxaa ogin baqallaaloo alnabbaram. Kunis kan nuuf immoo salphaadhaaf miti. Kabizuu liqsoo bu'aala. Boo'icha baay'ee booda. Kabizuu tigisti bu'aala. Oobisa baay'ee booda. Kabizuu kegziyaabeer gabaar masmaamaat bu'aala. Waaqayyo wajjin kan olii galuudhaan booda. Kazaa bu'aala Saamu'eel tawalladillaat. Isaan booda Saamu'eel hin dhalate. Bataam dasan binno. Baay'ee namatti tola. Lazaanoo haannaa tsalli. Kanaaf isaan naannoo sirba kanatti. Sizamur. Yeroo faarfatte. Lubbee beegziyaabeer tsannaalech. Lapheen koo waaqayyootti gammadeera. Kegziyaabeer emexxaa nagara miyaatsanaa noo. Wanti waaqayyoo bukkeetti fi nama jedhee. Batigist. Oobsaan. Batigist. Oobsa. Egziyaabeerin sinni xabbiq. Waaqayyoo hin jemmuu eennu. Min yarragal masalaachuu egziyaabeer. Maal godha sinitti fakkaata. Yaasaarrifaal egziyaabeer. Nama boqochiisa. Bataam egziyaabeer min yarragal masalaachuu. Dhugumu waaqayyoo maal godha. Indinni tsanaa yarraganaal. Akka nuyi jabaan nu godha. Leleelochuu matsanaanaa tinni yoonaallan. Leleelochuus jajjabeessu sababaan. Kibir la egziyaabeer yoo. Waaqayyoo gulbeen nata. Yaamilaakaachin egziyaabeer sin buruuk yoon. Maqaan waaqayyoo keenyaa kana eebbifame yaa ta'u. Wandimmoochoo yemakaraanaa tigisti misaalee yoonuutin. Obboloo tokko dhiphinaa fi oobsaaf warra fakkeenya ta'an. Bataan migarmaachuu. Baay'ee waan sinni. Babiluu kudhaan yenabbaru addis kudhaan yenabbaru. Kakuu muufaattis kan turan kakuu haaraattis. Nabiyaat hin balu. Raajotas yoo ta'an. Hawaaraat hin balu. Ergamootas. Yemini misaalee nabbaru masalaachuu. Fakkeenya maal turan si fakkaatu. Yemakaraannaa yetigist misaalee. Dhiphinaa fi oobsaa. Abrahaam raasu. Abrahaam hundiyyuu. Yetasfaawun qaan lamaaginyet. Oobsaa argachuu. Yetasfaawun qaan. Kakuusaa. Kakuusaa dubbii kakuusaati argachuu. Yetasfaawun qaan lamaaginyet sinta matfajjabat masalaachuu. Kakuusaa kan inni itti argate ammam waggaan gamaan isaanii sitti fakkaatu. Haaya amist amataat. Waggaa 25. Qallaa laal nabbaran. Salphaan ture. Bazii hulluu maalaf. Kana hunda kee darbuun. Beesterjinaa zaman. Bara dulluma isaa keessa. Kammaa imasan nagar. Waan tan fakkaanne. Malkaam nagar maxabbaq. Waan gaarii eeguun. Kabbaan nabbar. Ulfaataa ture. Egziyaabeer kan suu gaar nabbare. Waaqayyoo ammoo isa duukaa ture. Munum inkwaa. Waan ma fedheef. Abrahaam biyaarajim. Abrahaam yoo dullameyyuu. Saaraa bittaarajim. Saaraa yoo dullamteyyuu. Zamanaat biyaalfuum. Baroon yoo darbanu. Egziyaabeer ተናገረው ቃል ተፈጸመ. ዋቀየ ዋንተ ድበቴ ንራወተ. ክብር ለእግዚአብሔር ይሁን. ዋቀየ ወፍነተ. የተነገረው የእግዚአብሔር ቃል ይፈጸማ. እኒ ድበተ ምድብ ዋቀየ ራን ይራወተ. ነገር ግን ምን ያስፈልጋል? አቶ ማለ ማል ወራጭ. ትግስት ያስፈልጋል. ወፍሰት ወራጭ. ምግብ እንደሚያስፈልገን? ያት ያከነ ወራጭ. ጸሎት እንደሚያስፈልገን? ከረተከነ ወራጭ. ምስጋና እንደሚያስፈልገን? ከለነከ ወራጭ.
መታገስ ያስፈልጋል። አዎ እሱ ተወርባችስ ሁሉ ነገር መታገስ ያስፈልጋል። ዋን ሁን ደተውሱ መባጻ የኛ ነገር ያለው በእግዚአብሔር እጅ ነው። ዋንት ፎር አንቶኒ ከኛው አቀየር ከደረ ከብል ለእግዚአብሔር ይሁን አቀየር ከነታ ያንቺ ነገር ያለው በእግዚአብሔር እጅ ነው። ከፖለቲኮ አንቶኒ ከዋ አቀየር ከደረ ስለዚህ መታገስ ነው። ከናፊስ ኦፍሶ ከብል ለእግዚአብሔር ይሁን አቀየር ከነታ መልካም ፍሬ አለ። እጀጋሪ ከታገስ ነው በኋላ ዶብስኒ አብርሃም ከታገሰ በኋላ ይስሐቅን አገኘ። አብርሃም ይርከው ሲ ወርስ ያገኘ ነገር ሐና ከታገሰች በኋላ ሐናን ሲገብስ ደቦዳ ማንን አገኘች? ማረገተ ሳሙኤልን አገኘች። ሳሙኤልን አርገተ ትዕግስት ያስፈልጋል ወገኖች። ኦ ሲምበርባችስ ከብለ እግዚአብሔር ይሁን ዋቀየ ፈልፈነተው ንጉስ ዳዊት ሞዲች ዳዊት ከብዙ ጉዞ በኋላ ደም ሰባዬ ቦድ ከብዙ ሂደት በኋላ ደም ሰባዬ ቦድ እግዚአብሔር እንደተናገረ ንጉስ አደረገው። ዋቀየ ኮሉበት ትዩ ሞቲ ሰባዴ መጨረሻው ያምራል። አዱምኒ ሰባሬት ኢዮብ ታግሷል። ኢዮብ ሲሞብ ሲራ ኢዮብ በጣም የሚገርማችሁ በጣም ከባድ ፈተና ነው ያደረሰበት። ኢዮብ ባየዋስኒ ቡ ቆርንሳ ጥማት ሰረገ በጠንነቱ በሉት ፈያሳተ በቤተሰቦቹ በሉት እጆል ማቲስታ ንብረቱ ሁሉ ወደመ። ቀበኛ ሰው እንዲ ያለው እሱ የምጠብቀው ነገር ወደመ። ወንተኔ እንዲ ሳምበት እርሱና ምስቱ ብቻ ቀሩ። ይስማ ፈርማዛ ተፈ ነገር ግን አጣው ማለት በዛ ሁሉ እሱ እግዚአብሔርን አልበደለም። ከመ ከሰዩ ታይዋ ቀዩ እግዚአብሔር ነሳ እግዚአብሔር ሰጠ ዋቀዩ ከኔ እግዚአብሔር ነሳ አለ ዋቀዩ ተፉደ ጀት። አዎ በዚህ ሁሉ ከናው እንደማ ስንፍና ንግግር አልተናገረም ይላል። ከናፍዩ ሰገለ ደብናል ልባል በእግዚአብሔር ላይ ምንም ስድብ ንግግር አልተናገረም። ዋቀዩ ረት ያረሰው አተቆደባል። በራቁት መጥቻለሁ አለ ኩላ ጉዱ ሲረ ጀለ በራቁት እሄዳለሁ ብሏል። ኩላ ጉንዴ ማጀለ በራቁት ወደዚያ ዓለም መጥቻለሁ አለ ኩላ ኩ ገርብ የለፋክና ፈራ ሲሄድም በራቁት ነው የሚሄደው አለ። ይሮንዴ ቡሲሞ ኩላ መቆንዴ ማጀለ ስሞት ማለት ነው ይሮዱ ኡየቹ ይህ ሁሉ ታገሰ። ከናው እንደነፍሰ ኃይለኛ መከራ በፈራረቅበትም ረክን ጭማን እየሰረቲ በአርባ ሁለተኛው ምዕራፍ ላይ ግን በቆና አፍርተሚ ለመረጥ ገሩ እግዚአብሔር የኢዮብን ታሪክ ለወጠ። ሴና ኢዮብ ዋቀዩን ይጅጅር እጥፍ ድርብ አድርጎ ባረከው። ደቸራን ኤፒሴ በጣም ይገርማችሁ ባየዋስ እንደገና ወንዶችና ሴቶች ልጆችን አደረገላቸው ይላል። ደሲ ቦዳ ጆሌ ድርባስ ጆሌ ኢራስ ከነፍጀ ንብረቱም እጥፎ ነ ቀበኛን ሳሲ ሞደ ቻተ ይላ 1000 ነበ 5500 የነበረው 1000 ዲበሻን ካንቱሬ ኩማቶኩ 1000 የነበረው 2000 ሆነለት ኩማቶኩ ካንቱሬ ኩማላ ማታይፒ። እንዳውም በጣም የሚገርማችሁ ከንዚን ጉዩሞ ከኢዮብ የተወለዱ ሴቶች ልጆች ይላል ከኒ ኢዮብ ይራቀን አላተኒ ጆልን ሸማር በምስራቅ ካሉ ሴቶች ልቅ ጆሌ ከራ ባህረ ጅራተን ይራ እጅግ የተዋቡ ነበሩ ይላል። አይ ወረበሬ ዶት ቆነጃጅት ነበሩ ይላል። ወረበሬ ዶት ተራንጀ ይሆነ ዝም ብሎ አይደለም ሁን ጫልሴ ምት በትግስት ነው ኦብሳ። አዎ ሰው ከታገሰ ነምኒ ኦብሰ እንደዚህ አነፍራ ያለ ማለት ነው። እጀከሲ ሁሉ ጊዜ ከታገዝ ወይሮንድ ማዮብስኒ በቃ ፍሬ አለ እጂጅራ ፍሬ አለ። ክብር ለእግዚአብሔር ይሁን እጂጅራ ዋቀይ ፈልፈነታው። እኛ ደግሞ ዝም ብለን አንታገስም ነው ይመጫል ልብኔው ሲናሚት የሚያግዘን አለ እንድንታገስ የሚያደርግ አለ። ከኑ ገርጋሩ ጅራ እግዚአብሔር ለዓለም ሁሉ የሰጠው መድኃኒት ዋቀዩ ነው ወንድ ማቋን ገነ የእግዚአብሔር ጸጋ አያና ዋቀዩ ጌታ ኢየሱስ ክርስቶስ ነው ጉብታ ገኘ ኢየሱስ። ክብር ለእግዚአብሔር ይሁን ዋቀይ ፈልፈነታው። ለዛ ነው ካና እነሆ በትግስት ተጸኖትን ብፁዓን እንላቸዋለን ይላል። ኦፍሳን ከንጀባ ተንይቲኒ በመውደጀና እኛም ዛሬ ነው ይለራ በትግስት በነጻና ኦፍሳ ይወጀባነ ብፁዓንን በመውደ ወገነ ፕሮቶኮ የኢዮብን ታሪክ አውርተን አናቆመው። ሴና ኢዮብ ድበነና አንድ ቀን ያ እግዚአብሔር ታሪክን ይለውጣል። ጉያቶኮ አቀዮ ሴና ጅጅራ ያንተ ታሪክ ይቀየራል። ሴናንከ ወለሰ ቆንጀጅራ እግዚአብሔር ይቀይራል። ዋቀየነ ጅጅራ ታገሶ ምለን እግዚአብሔር ሊያሳጣን አይደለም ኦፍሳ ጋር ምንጀ ደዋቀም አብሲሱ ጀኔ እንድናተርፍ ነው አከራፋታ ነው። ታገሶ ምለን እግዚአብሔር ኦፍሳ ጋር ምንጀ ደዋቀም ለታላቅ አላማ ነው አከከ ሳሳጋሪ ዳፍ ለዘላለም ህይወት ነው ትሬኛ በራባራ ለማይጠፋ ህይወት ነው ትሬኛም ባነቴፊ
እግዚአብሔር ታገሶ ምለን ዋቀዩ ኡፍሰገን ለተራ ነገር አይደለም ያ ከስማቲ ዋን ሰልባ ምቲ ስለዚህ ሁሉ ግዜ ምን እናደርግ ካናፎሮ እንደማልጎን እንታገስ ኒ ኡፍሲና 2011 እንዴት እናሳልፍ በኢትዮጵያና ቆጣጥን ማለት ነው ኩምላ ማፍቅራቶ ኳካለ ኮሳ ኢትዮጵያ ተተም ጎኔ ለበርስን ተብዙ ነገር እንታገስ ዋንተው እንደራቲ ነው ኡፍሱ ካ እንታገስ ማለት አይ ነው ስለጀቹኒ በጎነት ወይ ደሞ መከናውን በህይወታችን አይከሰትም ማለት አይደለም እንታገስ ኦፕሽን የቹኒ ዋንጋር እንጂነኛ ከዛ ተራወታም የቹም እንት እንታገስ ማለት በጎነት ወይ ደሞ መከናውን በህይወታችን አይከናወንም ማለት አይደለም ኢኖብስ ነጀቹኒ ወንቲ ጋሪ ኒዮክኒ ዋንቲ ያለተማተ ኤ ከሰከኝ ተራወቱ የቹምቲ በቃ እኛ የመከናና ያሰልፍ ህይወት ማለት አይደለም በቃ ጋጅረኝ ገኝ ቆርምሳ በፍረክና አደጋራት የቹምቲ በዛ ሁሉ ግን እግዚአብሔር ይታደጋል ከነ ሁንዱ ማገይሰት ዋቀኝ ነው ከ 430 አመት ወጋ ኢፓፍሪ ፊ ሶዶም የእስራኤልን ህዝብ ፍዳ ያየ እግዚአብሔር ረክና ሰባይ እስራኤል ካንርጌ ዋቀዮ የነሱ ስቃይ ያየ እግዚአብሔር ረክና ሳኒ ካንርጌ ዋቀዮ አንድ ቀን ዘንበላለ ውያተኩ ገጀጤ የልመናቸውን ቃል ሰማ ካለተ ሳኒ ደገ የጩኸታቸውን ቃል ሰማ እየሳኒ ደገ ያስገባሪያቸውን ተንኮል አሰበ እግዚአብሔር ወረሳ ረክሱ ኢነርጌ ዋቀዮ ከአብርሃምና ከይስሐቅ ከያዕቆብ ጋር የገባውን ቃል ክዳን እግዚአብሔር አሰበ አብርሃም ይስሐቅ ያዕቆብ ወጅን ሰገልካ ዋዳ ሳያደት እግዚአብሔር ህዝቡን ጎበኘ አከካናቲኒቲ ሰበሳ ያደት ከዛ እግዚአብሔር ሙሴን ላከላቸው ከናፍ ሙሴ እርገፊ በነቢይ እጅ አርካ ራጅቻን በነቢይ በሙሴ እጅ ራጅቻ ሙሴዳ እግዚአብሔር ዋቀዩ ህዝብ እስራኤልን ሰበ እስራኤልን ከግብጽ ባርነት አዳናቸው ገርቡማ ብዬ ምስር ከሳ ከግብጽ ስቃይ አዳናቸው ገርቡማ ብዬ ምስር ከሳ ባሲ ለ430 አመት የገዛቸውን ወጋ ኤባ አፍሪፊ ሶዶማ ኢሳቢቴ የባርነትን ቀንበር እግዚአብሔር ሰበረው ዋንጆ ገርቡማራ ዋቀዩ ራጀብሲ ህዝቡ እግዚአብሔር እንዲያገለግል እንጂ ሰምኒ ዋቀዩን አከታጃጅሉ ማለት የጠላት አገልጋይ እንዳይሆን አደረገ ወጀታ ዲና ከንታኔ ጎል ለጠላት ተገዢ እንዳይሆን አደረገ ዲና ከምብተብኒ ጎል ባስገባ እየተረገጠ ነበር ይረጀታ ጥሩ እግዚአብሔር ነጻ አውጪ ነው ዋቀዩ ምር ቢልሰባሳ ነጻ አውጪ እንደ እግዚአብሔር ያለ ማንም የለም ካን ቢልሰናባስ ከዋቀዩ ይሄ ክብር ለእግዚአብሔር ስለዚህ እንታገስ ካናፊ ነፍስነ አንድ መተም አመትም ሆነ ሁለትም አመት ሆነ በህይወት ዘመናችን ምን እናደርግ ወጋ ተቆሳተው ለመሳተው ነው በርጅለኛ ከኛ ማልገጩ ከምና እንታገስ ኒኦክሲና ሰነታገስ ደሞ ዝም ብላ ጻጋለ ኦፕሽን ማቀስማት የሚታያ ያን ጻጋው ራሱ ያስታግሰናል ያንን ትዩኑ ጋርጋ የሚያስታግስ ነገር አለን ዋንተ ነው ጋርጋ ቁቃ እሱም የእግዚአብሔር ጻጋ እንሰያና ማቀዩት ሁሉ ግዜ እግዚአብሔር ጻጋ ከኛ አይለየም የሮንዱማ ያን ማቀዩት ያደማ መጥፎ ነገር ቢሆንም የእግዚአብሔር ጻጋ ስለሆነ ዋንታ ማዩተዩ ያን ማቀዩን እንጅሩ ድጋፋችንና ምርኩዛችን እግዚአብሔር ጻጋ ነው ይርኮን ከኛ አባቲ ከኛ አያና ዋቀዩት የአምላካችን የእግዚአብሔር ስም ብሩክ ይሁን መካን ዋቀዩ ከኛ ካኔ ስለዚህ እንታገስ ካናብስ ኒ ኦፕሲና ሮጦ ማምለጥ ፊገኒቫ ደርብ ደራበው አይደለም ሚቲ በመታገስ ነው ኦፕሱላን ክብር ለእግዚአብሔር ይሁን ዋቀዩ ብልፈነተው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ከታገስ ሁሉ ነገር ይሆናል ዮብሲና ወንድም ቱንታ አንድ ሰውዬ ስናገር ነንይቶቆ ከጀሬድበት የምታገሱ አሸናፊ ብሎ ነው ጻፋለው ነንይወብሱ ሙዋረጀ ይበረስ ታጋሽ አሸናፊ ነው አለ ነንይወብሱ ሙዋዳጀ ይበረስ ትግስተኛ ሰው ኃያል ሰው ይሻላል ይላል መጽሐፍ ምሳሌ ላይ ነንይወብሳኒ ሙቲቶቆ ጫላጀ መንፈሱ ነው የሚገዛ ከተማን ከሚገዛ ከሚወዝ በላይ ይበዛል ኦፊሳ ካምፒቱ ማግጋለ ተቆ ከምብየ ተቆ ካምፒቱ ጫለ ጀታ የምታገሰው ኃይለኛ ነው ነምኒ ኦፍሱ ጭማቃ መንፈሱ ላይ የሚገዛ ከተማ ከሚወዝ ይበልጣል ነምኒ ኦፍሩሳ ቢቱ ማጋላ ከብረቱ ጫለ አትክስተኛ ሰው ማለት ኃይለኛ ነው ኦፍሳ ጁኒ ጭማቃ በእግዚአብሔር ቤት ውስጥ ኃይለኛ የሆኑ ሰዎች
mana waaqayyo keessatti warra cimootaani yemmataaggasu sochi nacho warra obsaniidha taaggashoo nacho obsitoota kibirla egzaabirun taaggashoo hulgizee mina yadargallu warra obsamni rondumaa malgalu kegzaabir zand barakatin iqabbalallu waaqayyo bukkeeraayi baqa kegzaabir zand malkaamin yaagenyallu waaqayyo bukkeeraati waan gaarii filata hulgizee bataaggasu qutur rondumaa akkuma obsan yennessu nagara icammaral waantot isaanii ni dabala binnittaaggas yoo obsine በምድራዊ ነገር ላይ ሰዎች በመማር በተለያየ ነገር ካሪየራቸው ይጨምራል ለሞኒ በየለፋ ካናራቲ ዋንቶ ተቆይ ግን በረጃቸው በረጁራን ሲደረሰርካንሳኒ ኒደባላ ነገር ግን እኛ በእግዚአብሔር ቤት ውስጥ ንይገሩ መናዋቀዩ ከሰጠ ካሪያ እንደ ካሪየር የሚጨምራልን ካኒ ኑፊ ደበሉ ትግስት ነው ኦብስ በመታገስ ኦብስራን አሸናፊዎች ነን ወረሙ አንታ እናሸንፋለን ይሞን የትኛው ማንን ነገር እናሸንፋለን ከዋን ማከሚል ይሞን እምናሸንፈው ደግሞ በእግዚአብሔር ጸጋ ነው ወንትንት ይሞን ማያና ዋቀዮት የእግዚአብሔር ጸጋ ምን አደረጋ አሸናፊ ያደርጋል ያን ዋቀዮ ማልጎዳ ሞአ ጎዳ በዚህ ሁሉ ከወደደን ከትልቅ ፍቅሩ የተነሳ ይላል ከራራን ካንካ እጃለላ ሰሰ ጉዳራን ካንካ ይዳ ከአሸናፊዎች እንበልጣለን ይላል ወረሞን ንጫለጀ ከአሸናፊዎች ችን መብለጥ ምስጥሩ ምንድነው ወረሙን ከንጫልት ዙማሊዳ በወደደን በመድኃኒታችን እሰኑ ጃለተ ፈይሳከኛ በጌታ በኢየሱስ ነው መቃ ኢየሱስ ክብር ለእግዚአብሔር ነው የአምላካችን እግዚአብሔር ስምብሩክ ይሁን መቃ ነው ጋየኛ ካኔ ተፈመ ስለዚህ እንታገስ ከናብኒ ኦፍሲና በግዚኦም ይሮትስ ፋለግዚኦም ይሮማሌስ ሁልግዜ ይሮንዱባ እንታገስ ኒኦፍሲና ደሞ ጸጋ አለን አያኒ ሞጭራ ሙርኩዛችን ጸጋ ነው ኮንኬኛ አያና በጸጋ ተሻፍነን አያና ነጉገብለ የዓለምን ፈተና ቆርን ሰብየለፋ የዓለምን መከራ ረክነ ብየለፋ እንታገስ እንዮብሲና ይሄንን ስናደርግ እኛ አሸናፊዎች ነን ካራው ካራጎኑ ኑኒ ወረሞኒ ገና አይደለም እኮ አሁን አሸንፈናል ወደምት አማማ የምታገሰው እኮ በኋላ አይደለም የሚያሸንፈው ነንሞ ወደቱን ታይን አሁን ራሱ አሸናፊ ነው አማ ይሞየ ክብለ እግዚአብሔር ይሁን ወቀየው ፈነታ በዚህ እናበቃለን ከማለትን ይራውና ያምላካችን የእግዚአብሔር ስም ብሩክዩን ወቀየው ገኛ አይብፈም እግዚአብሔር ባርካችሁ ወቀየው ስናይብሱ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ የያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ድራጅታ የሐዋርያት በረከት የድርገሞታ ከዘላለም እስከ ዘላለም በራማ በረከት ከናንተና ከመላለም ቅዱሳን ጋር ይሁን እሲኒፊ ወቱማ ቁልቁለ ተብየ እግዚአብሔር ጠብቃችሁ ወቀዩ ስናይ እግዚአብሔር ፍቱን ያብራላችሁ ወቀዩ ለሳትኒ ፈይስ ይራራላችሁ ግራስኒ ፈላ እግዚአብሔር ትግስቱን ይጨምርላችሁ ወቀዩ ሰስኒ ፈደበ ጸጋውን ደርቦ ይጨምርላችሁ ያነሰደቻስኒ ፈራ አምላካችሁ እግዚአብሔር እንደምባል ላይ ሳትኑ ከፊት ለፊታችሁ ወጣ ዋግን ከሰን አካብ ደጣብ ጎሩት እዚህን ፎልራው በአብ አቃባት በወልድ አቃይማ በመንፈስ ቅዱስ አቃፈርኩልኩ አንድ አምላክ አቃዋቀሰ ከዘላለም እስከ ዘላለም ድረስ በረሃም ከትውልድ እስከ ትውልድ ድረስ አለውታ ማረለውታት አሜን ሻሎም በዚህ እናበቃለን ስማራ ትራውና